يتفتر واديس قد قوادوست مزلل اندال لباتشو جونيور سين ناقرنا ماريتو اونم لتنش جيزي سين كتاكت اياس ملكتن يفيلمو يمج ارشاو كفلي جمرال بيج جيمم نفسو اسكاون درسيالو تاون باولينن اقفو ايزو اردوني يالا ودن نبار بيمتال النبار بيم باولينن ودا وسبيتال موسى جامكينا يامتو من اندا تفتر هيت ايو كتال جيمم لايلندو قاتلنا اون لايغن اسو من دا موتين اقراتشوال النسامم باولينن ودا وسبيتال لموسر سيزاقاجو قللاتو انشيننا ليلا اند ساون نيمرت اچو نگرگن يا ليلا نيون ساو في تماي تالچالكم منالبات اسوم يتمرت اساون دهونا لايوك اشلا ليالج بلا هوسس دمس تنا گرالج النبار بيم چاكاوست ايالو چوهت سلسامو لنسام باولينن انديوس دوات نگرواتشو النسو چوهتون ودا سمو بتا كبابي مهيد جمرالو بابو تاولي سيدرسوم يتو مغرلاي كباد برات تجنوبت تنشو لجو ليرا داو سيمو كريا يالو بازيم جيزي باربي فتان نبلو يتجانا بتن تلق برات ليانا سالت سيمو كر باس دنگاج اونيتا مبرك بايبو تاو سيود كسل نبر تومن امتوت عدر كوي غلوال باربيم ايهن سيهاي يراسا چونيو تلما ترف يتو من لج تشكمو كاكا بابيو تال انا جوي يمريت من كتكتو نيتور كون تملسو كامت او بميل ودا قد قوادو تملسو سيات تارو منم نگرن دليل لير الدالو بزيم جيزي نوري بك ابك تولنال منالبات آهون ودا كارولين مك ابر هيجي يمج ارشا ساتين كسو اگر جيزي باسا لفشالين يال تلالج جويم كبور ساوس ترجم غمر يوتا يهي اني تولد كوبت كتمانو انا هونم سفرين لما ترف قد قوادو ودي تندميوس دمائتا لبين بلو لما هيدي زغاجال جونيور አጎቱ ሳመን እናቱን እንደምንም ብሎ እንዲያተርፍለት እየጠየቀው የቻለውን ነገር ያረገ እንደሆነና ነገር ግን አስፈላጊው ቃዎች ስለሌሉ ቀዶ ጥገናውን ማረግ እንደማይችል ይነግረዋል ፓውሊንም ማደንዘጃ ከተሰጣት በኋላ ነክታ ምን ተፈጥሮ ነው ስትላቸው አጠገባው የነበረው ቢግጂም ላይል በጩቤ ወግቷት ሊገላት እንደሞከረና እሱንም ለሰራው ስራ በሞት እንደቀጣው ይነግራታል سامم ወደ ቢግጂም ሄዶ መነጋገር አለብን ስላለው ፓውሊንን እመለሳለሁ ብሏት ወደ ሳሚ ይሄዳል سامم جيمنا جونيورن لاهونو هممان بكوت اتراوم نگر جن اهونم وستو ادمي يفسس سلهونه قدو تگناو قال تدرگلات بزوات قويم بلوي نگراچوال جيم جن بالابيتي انيان لمادان انجي لتموت ودزي المتاچم يه گوللات انين يمياسقايبت ليلانيو فتنا نو انجي اسوات موت ميلاچوال نگر جن سام كزي بهالا اسوان ليانقسقسوات كموكرو موتوان مافاتن اندهونا اسردتواچو لقدو تگنا ميهونوت يكمنا قاوچن ككلينيك اندياماتو لن جيم يازاچوال نورينا هانترنا سامنو ودا گودگوادو يزواچو يگباو جوي وست سيدرسو تلقو گودگوادو وست ياله ليلا واشا ياگنيالو نگر جن يي واشا تمرت بيتو گار كنبرو يبلطه بتام اسفرينا ادگنيا نگروچن بوستو يزوال እነ ጆይ ግን ምንም ሳይፈሩ ጉዟቸውን ወደፊት ማረቅ ቀጥለዋል ጁኒየር ጂም እቃዎቹን ይዞ እንደመጣ ቀዶ ጥገናው እንደሚደረግላት እየነገረ ለናቱ ሲያብራራላት ሜሊና ግን በህይወት ያለች ትመስላለች ወይ ትለዋለች ጁኒየርም እኔ እንጃ ምንም ማቆ ነገር የለም ብሎ ይመለስላታል ፓውሊንም እስኪ የቀለም ብሩሽንና ሸራይን አምጣልኝ ምናልባት ማውጫ መንገድ ከመጣልኝ ለመሳለ ሞከራለሁ ትለዋለች ጁኒየርም ምንም እንኳን እናቱ ተጨማሪ እንቅስቃሴ እንዳታደርግ ሳምቢ ነግረውም የእናቱን ምኞት ለማሳካት ግን እንደሚወዳት ነግሯት መሳያ ሸራውን ለማምጣት ይሄዳል ጁኒየር ልክ እንደወጣ ግን ፓውሊን ሬቤካን እኔ እንደምሞት በራይ ታይቶኛል ነገር ግን ቤተሰቦቼ በቀላሉ የሚለቁኝ አይመስለኝም ስለዚህ ባክሽ ከስቃይ ገላግይም ብላ እንድትገላት ትለምናታለች አሁን አይኑ ያየ አባቱ ቶም በመብረቁ ተመቶበት የሞተው ትንሽ ልጅን ይዘው እነ ጁሊያ ወደ ትምርት ቤቱ ይሄዱ ባርቢ ተመልሶ እዛ ጉድጓድ ውስጥ ምን እንዳለ ማየት እንዳለበት ለጁሊያ ይነግራታል ጁሊያም እዛው ትምርት ቤት እንገናኛለን ብላ እንዲሄድ ትፈቅድለታለች እነ ጆይ ዋሻውን ተከትለው ሲሄዱ አንድ መንታ መንገድ ጋር ይደርሳሉ ጆይም አሁን ቤትኛው በኩል ነው መሄድ ያለብን ይያለ አንድ ቢራቢሮ መጣ በየት በኩል መሄድ እንዳለባቸው ትጠቁማቸዋለች ቢራቢሮ አይሄደችበት መንገድ መጨረሻ ጋርም አንድ የሚያበራ ብርሃን ስላዩ ይሄ ነገር በቃ ከዚህ መውጫ መንገዳችን ነው ብሎ ይደመድማሉ ወዲያውም ውጪ ላሉት ሰዎች ለመናገር ወደ መጡበት ቦታ ሲመለሱ ባርቢን ውስጥ ለመግባት ሲሞክር ጉድጓዱ ጋር ይገናኛሉ ባርቢም መጀመሪያ ላይ ህፃናቱ ራሳቸውን አጋልጠው ወደ ጉድጓዱ በመግባታቸው ቢናደድም መውጫ ሊሆን የሚችል መንገድ እንዳለ ሲሰማ ግን ተረጋግቶ ለጁሊያ ጉልላቱ ሌላ እድል እንደሰጣቸውና ጉድጓዱ ከዚህ መውጫ መንገድ ሊሆን እንደሚችል በራዲዮ ተጠቅሞ ይነግራታል
جوليام ይህንን ስትሰማ የቀሩትን የከተማውን ህዝቦች ሰብስቦ ወደ ቦታው ለመውሰድ ዝግጅቷን ተጀምራለች። ለነሳምም የትምርት ቤቱን የተማሪዎች ባስ ተጠቅመው የቻሉትን ያክል ሰዎች ወደ ጫካው እንዲወስዱ ተነግራቸዋለች። ጁኒየር እናቱ እንዲያመጣላት ያዘዘችውን ቃዎች ለማምጣት ወደ ስቱዲዮዋ ሲሄድ አንድ ማን እንደሳለው ያልታወቀ ስዕል ተስሎ ያያል። ስዕሉ ላይ አንዲት ሴት ካፏ የደም ጎርፍ ሲወጣ የሚያሳይ አስፈሪ ምስል ነው። ጁኒየርም ልክ ምስሉን እንዳየ አይ ይሄማ አይሆንም ብሎ ሌላ አዲስ ሸራ ይዞ ከክፍሉ ይወጣል። ሬቤካ ወደ ፓውሊን ሄዳ ለትንሽ ጊዜ ብቻ ህመሟን እንድትችለውና አሁን ላይ ከዚህ የመውጣት ተስፋቸው እንደለመለመ ትነግራታለች። ፓውሊን ግን ጉልላቱ እኔ እንድኖር አይፈቅድልኝም ሁሉም ሰው እኮ ለኃጢአቱ መክፈል አለበት ትላለች። ሬቤካም ህመሟ በጣም እየባሰባት እንደሆነ ስታይ ሌላ ማደንዘዣ ለመውጋት ትዘጋጃለች። ችግሩ ግን እስካሁንም ብዙ ማደንዘዣ በመወጋቷ ከዚህ በላይ ከተወጋች ልትሞት መቻሏ ነበር። ነገር ግን ከዚህ ስቃይም ሞት እንደሚሻላት ሬቤካ ስላሰበች ፓውሊንም እንድትገላት ስለጠየቀቻት ደፈር ብላ እንደምንም ብላ መርፌውን ተወጋታለች። እነ ጁሊያ ህዝቡን በፍጥነት ወደ ተዘጋጁት ባሶች እንዲገቡ እያገዙ እያለ ኃይለኛ ዝናብ መዝነብ ይጀምራል። እነ ባርቢም በሰሞኑ ፍጥነት ያለው የአየር ሁኔታ መቀያየር ምክንያት ዶፍ ዝናብ ቢዘንብም እንኳን እንደማያስገርም ያወራሉ። በቀጣይም ሰማዩ አስፈሪ የመብረቅ ድምፅ እያወጣ ልባቸውን ማሸበሩን ቢቀጥልም ባርቢ ግን አሁንም ህዝቡን ወደ ባሶቹ መግባታቸውን እንዲቀጥሉ ይነግራቸዋል። ቢግ ጂም ለፓውሊን ቀዶ ጥገና የሚጠቅሙትን አስፈላጊ እቃዎችና መድኃኒቶችን አምጥቶ ለሳም ሲሰጠው እህቱን ለማዳን የቻለውን ለማድረግ ፓውሊን ወደ ተኛችበት ክፍል መሄድ ይጀምራል። ጂምም ልክ ፓውሊንን እንዳያት ደርሼልሻለሁ መድኃኒቱንም አምጥቻለሁ እያለ የባለቤቱን አይን አይኗን ማየት ይጀምራል። ፓውሊን ግን አሁን ላይ እየፈሰሳት ባለው ደም ምክንያት አቅሟ በጣም ደክሟል። ጂምንም እያቃሰተች ለእሷ ጥሩ የህይወት አጋር እንደነበረ ትነግሯለች። ጂምም የሳም ፊት እየተቀየረ መሆኑን አይቶ ምን ተፈጠረ ሲለው የልብ ምቷ በጣም እየቀነሰ ነው ብሎ ይመልስለታል። ፓውሊንም በአሳዛኝ ሁኔታ ልጇ ጁኒየርን እንዲጠብቀው ለጂም ነግራው እስከ መጨረሻው ታሸልባለች። ባለቤቱን ለማዳን የቻለውን ነገር የሞከረው ቢግ ጂምም አይኑ እያየ ፓውሊን ስትሞት ስቅስቅ ብሎ ያለቅሳል። ድንገት ግን ዞሮ አካባቢውን ሲያይ ሬቤካን የሆነ መርፌ ይዛ ይመለከታታል። ወዲያውም ጂም መልኩ ተቀይሮ አንቺ ነሽ አይደል እንደዚህ ያረግሽው ይላታል። ሬቤካም እያለቀሰች ጉልላቱ እንደዚህ እንዲሆን ነው የሚፈልገው ብላ እንደውጋት ስለጠየቀችኝ ነው ብላ ትመልሳለች። ጂምም ይህን ሲሰማ እሳት ጎርሶ ወደ ሬቤካ ሲጠጋ ሳም እንደምንም አረጋግቶት ፓውሊን እንዳለችው ጁኒየርን ይዞ ወደ ባሱ መሄድ እንዳለበት ያስረዳዋል። የእኔ ቤተሰቦች ከዚህ ጉልላት ለመውጣት ቁልፍ ሰዎች ናቸው ብሎ ያስብ የነበረው ቢግ ጂም አሁን ላይ ፓውሊን ስትሞት አይምሮውን ስቶ ሳምን በቦክስ መቶ ይጥለውና መዶሻ ይዞ ባለቤቱን ወደ ገደለችበት ሴት መጠጋት ይጀምራል። ጂምም ሬቤካን እኔ እስከ መጨረሻው ባለቤቴን ስናፍቃት እኖራለሁ፣ አንቺን ግን ማንም ሚናፍቅሽ የለም ብሎ በመዶሻው ግንባሯን ብሎ ይደፋታል። ጁኒየር እናቱ እንዳለችው እቃዎቹን ይዞ ወደ ትምህርት ቤቱ ሲመጣ ሬቤካ በአሰቃቂ መልኩ ደሟ ፈሶ መሬቱ ላይ ተዘርራና ሳምንም ራሱን ስቶ ወድቆ ያገኛቸዋል። ወዲያውም ፈጠን ብሎ አጎቱን እንዲነሳ ያግዘውና ምን እንደተፈጠረ ሲጠይቀው እናቱ ፓውሊን እንደሞተችና ቢግ ጂምም ከስቃይዋ ለመገላገል ብላ ፓውሊንን መርፌ የወጋቻትን ሬቤካን ገሏት እንደተሰወረ ይነግረዋል። ጁኒየርም ይህን ሲሰማ በጣም ይደነግጥና አባቱ ሙሉ በሙሉ እንደለየለት ተረድቶ የሬቤካን ሬሳ በነጭ ጨርቅ ይሸፍነዋል። አሁን ላይ የፓውሊንን ሬሳ ይዞ ወደ ስቱዲዮዋ የተመለሰው ቢግ ጂም ፓውሊንን ምን ይሆን መጨረሻ ላይ ልትነግርኝ የፈለግሽው ነገር ይላል። ጁኒየር እንዳለው እውነትም እያበደ ያለው ጂምም ብቻውን ከጉልላቱ ጋር መነጋገር ይጀምራል። ጂም በአስፈሪ መልኩ ለጉልላቱ አንድ ስምምነት ያቀርብለታል። ስምምነቱም ጉልላቱ የወሰደበትን ባለቤቱን አሁኑኑ ከመለሰለት አሁን እንዳሰበው የበቀል ጉዞውን እንደሚተወው ይነግረዋል። የጂም የበቀል እቅድ ጁሊያና ባርቢን መግደል ጨምሮ ምንም የማያውቁትን ጆይና ኖሪን በቁማቸው አቃጥሎ ከጉልላቱ ጋር ሲያወሩ የነበሩ ሰዎችንም በሙሉ መጨፍጨፍን ያካትታል። ቢግ ጂምም ለጉልላቱ መልስ እንዲሰጠው በጠየቀው 3 ሰከንዶች ውስጥም ምንም አይነት ምላሽ ስላላገኘ የፓውሊንን ግንባር ስሞ ቤቱ ላይ እሳት ይለቅበታል። ወዲያውም በቀል ውስጡን እያነደደው የሚገኘው ቢግ ጂም ሁሉም ሰው ላረገው ነገር ይከፍላል እያለ ወደ ውጭ ይወጣል። ትዕይንታችን ሲቀየር ጉድጓዱ ጋር የደረሱት የከተማው ነዋሪዎች ውስጥ ሲገቡ ምን ማድረግ እንዳለባቸው ከባርቢ ትዕዛዝና መመሪያ እየተቀበሉ ነው። ከሰዎቹ መካከል ግን ሁለት ልጆቹን ይዘው የመጣው አንድ አባት እዛ ሄደን እንደማንሞት እንዴት እናውቃለን ብሎ ባርቢን ይጠይቀዋል።
ባርቢም እሱም ከዚህ በፊት እንዳረጋውና እዚው ከቆዩም ሁሉም ሰው እንደሚሞት ይነግራቸዋል። ወዲያውም ህዝቡን እንዳይፈራበርታቶ የመጀመሪያውን ቤተሰብ ይዞ ወደ ጉድጓዱ መሄድ ጀምራል። ውስጥ ከገቡ በኋላም ሌላ የተቆፈረ መንገድ ያጋጠማቸዋል። መንገዱ እና ጆይ ከዘለሉ በኋላ ስፋቱ እየጨመረ ይሄዳል። ትቦንም ዘሎ ማለፍ ያልቻለ ሰው እታች ላይ መጨረሻው የማይታወቅ ትልቅ ስምጥ ገደል ይጠብቀዋል። እነ ጁሊያ የላይኛው መንደር ላይ ሆነው ቀጣዩን ቡድን ለመላክ እየተዘጋጁ አንድሪያ የተባለችው አሮጊት ለጁሊያ እርጅኝ እያለች በራዲዮ መናገር ትጀምራለች። ከዚህ በፊት ህዝቡ በረሃብ እንዳያልቅ ምግብ በመስጠት የረዳችው አንድሪያ አሁን ላይ ችግር ውስጥ መሆኗ ጁሊያ ስለገባት ሳታንገራግር ወደ ሴትዮዋ ቤት ትሄዳለች። ጁሊያ ያላወቀችው ነገር ግን ይሄ ቢግ ጂም እሷን ለመያዝ ብሎ ሆነ ብሎ ያዘጋጀው ወጥመድ መሆኑን ነበር። ጂምም ጁሊያ ልክ እንዳሰበው ላሮጊቷ ብላ ወደ ወጥመድ ውስጥ መግባቷን ሲያይ ሽጉጡን ደቅኖባት የያዘችውን የቤዝቦል መጫወቻ ዱላ እንድትጥለው ያዛታል። ሳምም በራዲዮ ጁሊያን ለማዋራት ሲሞክር ሽጉጥ የተደቀነባት ጁሊያ የተፈጠረውን ነገር ከተናገረች ጂም እንደሚተኩስባት ስለገባት ራሷን አረጋግታ ምን እንደፈለገ ትጠይቀዋለች። ሳምም ፓውሊን እንደሞተችና ጂምም ሬቤካን ገሏት እንደተሰወረ ይነግራታል። ጁሊያም ይህን ስትሰማ ፊቷ ጉም መስሎ መሄድ እንዳለባት ለሳም ነግራው ራዲዮውን ትዘጋዋለች። ጁሊያም ጂምን ምን እያረክ ነው ብላ ስትጠይቀው ላረጋችሁልኝ ነገር ውለታችሁን እየመለስኩላችሁ ነው ይላታል። አሮጊቷ አንድሪያም እኔ ምን አረኩ ያንተ ጥሩ ጎረቤት ከመሆን ውጪ ብላ ትጠይቀዋለች። እብዱ ጂምም ይሄ ያንቺ ጥፋት አይደለም እመቤቴ ብሎ ሴትዮዋን ግንባሯን ብሎ ይደፋታል። የጂምን ደም የተጠማ ፊት ስትመለከትም ጁሊያ ፍርሃቷ ይበልጡኑ ይጨምራል። ጂምም ለጉልላቱ ባለቤቱን እንዲመልስለት ስምምነት ቢያቀርብለትም ጉልላቱ ግን አሻፈረኝ ብሎ እንደመለሰው ይነግራታል። ጁሊያም እኔን መግደል እኮ የሞተችውን ባለቤትን አይመልስልህም ትለዋለች። ጂምም አዎ እሱማ ልክ ነሽ፣ ነገር ግን የጉልላቱን እቅድ ማበላሸት መቻል ብቻ ከበቂ በላይ ነው ይላታል። ጁሊያ ቀጥላም አንድሪያ እኮ ጓደኛ ነበረች ትለዋለች። ጂምም ለዛ ነው በቶሎ የገደልኳት፣ አንቺን ግን መጀመሪያ አሰቃይቼ ከዛ በኋላ ነው ምገልሽ ብሎ ሬቤካ ላይ እንዳረገው ሊመታት መዶሻውን ያነሳል። እንደ እድል ሆኖ ግን ጁሊያ መዶሻውን መክታ ወደ ሌላኛው ክፍል መሮጥ ትጀምራለች። ወዲያውም ሌላኛው ክፍል ውስጥ ገብታ ስትደበቅ ጂም በሌላኛው በር በኩል መጥቶ ከቁም ሳጥኑ ጋር ገፍትሮ ያላትማታል። ጂም ጸጉሯን ይዞ ጭንቅላቷን ብሎ ሊገላት ሲልም በቀላሉ እጅ ማትሰጠው ጁሊያ ጩቤዋን አውጥታ እግሩ ላይ ትሰካበታለች። ከፍተኛ ህመም ውስጥ የገባው ጂምም እንደምንም እግሩ ላይ የተሰካበትን ጩቤ ነቅሎ እየሸሸች ያለችውን ጁሊያን መከተል ይጀምራል። ባርቢ ሰው በሰላም እንዲሻገር እያስተባበረ ጁሊያ አለመመለሷንና ራዲዮንም እያነሳች አለመሆኑን ከሃንተር ይሰማል። ባርቢ ያላወቀው ነገር ግን ጂም ጁሊያን እየተከተላት መሳሪያ እየተኮሰባት እንደሆነ ነበር። ጁሊያ አሁን ጫካው ጋር ብትደርስም ነገር ግን ጂም ከኋላዋ እሷ ላይ መተኮሱን ቀጥሏል። ከቆሰለው እግሯ ጋርም እየታገለች ወደፊት መሄዷን ስትቀጥል እንደ እድል ሆኖ ሳምና ጁኒየርን እየፈለጓት ታገኛቸዋለች። ወዲያውም ጂም አንድሪያንም እንደገደላትና እሷንም ለመግደል እየተከተላት እንደሆነ ትነግራቸዋለች። ጁኒየርም አባቱ ያደረገውን ነገር ሲሰማ ይህን ነገር ለእኔ ተውልኝ ብሎ አባቱን ለመግደል መሳሪያውን አቀባብሎ ወደ አባቱ መሄድ ይጀምራል። ሳምም ጁኒየር እንዳዘዘው ጁሊያን ደግፎ ወደ ጉድጓዱ መውሰድ ይጀምራል። ጁኒየር ትንሽ እንደሄደም አባቱን መሳሪያ ይዞ ያገኘዋል። ጂምም ምን እያረክ ነው ብሎ ልጁን ሲጠይቀው ከዚህ በኋላ አንተ አባት አይደለህም፣ እናም ሌላ ተጨማሪ ሰው እንድትጎዳ አልፈቅድልህም ይለዋል። ጂምም ለሱ ማንም ሰው ምን ማድረግ እንዳለበት እንዲነግረው እንደማይፈልግና ይህም ከተማ የኔ ብቻ ነው ብሎ ወደ እሱ መጠጋት ይጀምራል። ጁኒየርም ይህን ሲሰማ የሽጉጡን ቃታ ስቦ የጂምን ደረት በጥይት ያቆስለዋል። ወዲያው ጁኒየር እንግዲያውስ ከተማውን ብቻ እንኑርበት ብሎ የቆሰለውን አባቱን ጥሎት ወደ ጉድጓዱ መመለስ ይጀምራል። በስተመጨረሻም ጁሊያን በሰላም ያያት ባርቢ የተፈጠረውን ነገር ሲሰማ ቢግ ጂምን ለመግደል ወደ ውጪ ለመመለስ ይሞክራል። ጁሊያ ግን ጊዜ እንደሌላቸውና ጁኒየር ጉዳዩን ለመጨረስ እንደተመለሰ ተነግረዋለች። ባርቢም ጁሊያን ተሸክሟት ሰዎቹን መከተል ይጀምራሉ። በሌላ በኩል እየሮጠ ወደ ጉድጓዱ እየተመለሰ ያለው ጁኒየር ጫካ ውስጥ ያሉት ዛፎች እየተነቀሉ መውደቅ መጀመራቸውን ያያል። በአንድ ጥይት ያልተጎዳው ቢግ ጂምም ጁኒየር እያለ እየተጣራ ወደፊት መሄዱን ቀጥሏል። እነ ጁሊያ መሻገሪያው ጋር ደርሰው ሊዘሉ ሲሉ ሌላ አንድ አስደንጋጭ ነገር ይከሰታል። እሷን ለማገዝ ብሎ በቅድሚያ የዘለለው ባርቢ እግሩ መሬቱን እንደረገጠ ገደሉ ሰፍቶ ዘሎ ለመሻገር አስቸጋሪ ይሆናል።
ጁሊያም አይደለም እግሯ እንደዚህ ተጎድቶ ጤነኛ ሆና ራሱ ይሄንን ገደል መሻገር እንደማትችል ስለገባት ዋሻው መፈራረስ ከመጀመሩ በፊት ጥሏት እንዲሄድ ተነግሯለች። ባርቢ ግን እዚህ ደርሰን ጥየሻለ ደም ሲላት ፓውሊን ህዝቡን ከዚህ ነገር የሚያወጣውን ሰው ፊቱን ማየት አልቻልኩም ብላ ነበር። ነገር ግን እኔ አንተ እንደሆንክ እርግጠኛ ነኝ። እናም ሳይረፍድብ የቀረውን ህዝብ በሰላም አሻገረው ትለዋለች። ባርቢም አሁን ላይ የሚወዳትን ሴት ጥሏት ከመሄድ ውጪ ሌላ አማራጭ እንደሌለው ስለገባው ለሷ ብሎ እንደሚመለስ ነግሯት እያዘነ ጥሏት ይሄዳል። በስተመጨረሻም ጉድጓዱ ላይ የደረሰው ጁኒየር ዘሎ ውስጥ እንደገባም እየወደቀ የነበረው የዛፍ ማት ጉድጓዱን ደፍኖት ከኋላው የነበረው ቢጂምን ወደ ውስጥ እንዳይገባ ያደርገዋል። መንታ መንገድ ላይ ሲደርሱ ወዴት መሄድ እንዳለበት ግራ የገባው ህዝብም ባርቢ እንደመጣ ሲያይ ወዴት መሄድ እንዳለባቸው ይጠይቁታል። እነ ኖሪም ቢራቢሮቹ በዚህ ነው ሲሄዱ ያየነው እና እኛም በዛው ነው መሄድ ያለብን ብለው በቀኝ በኩል ያለውን መንገድ ይጠቁሙታል። ባርቢም ህዝቡን በቀኙ መንገድ እየመራ መውሰድ ይጀምራል። በሌላ በኩል ዋሻ ውስጥ የገባው ጁኒየር ጁሊያ ያለችበት መሻገሪያ ገደል ጋር ሲደርስ ጁሊያን ብቻዋን ቆማ ያገኛታል። ወዲያውም ምን እንደተፈጠረ ሲጠይቃት በገደሉ ምክንያት ወደፊት መሄድ መቀጠል እንዳልቻለች ነግራው፣ ነገር ግን ባርቢ ለሷ ብሎ ተመልሶ እንደሚመጣ ቃል እንደገባላት ተነግሯለች። ወደነ ባርቢ ስንመለስ የቀኙን መንገድ ተከትለው የሄዱት ሰዎች መጨረሻው ጋር ሲደርሱ ግድግዳ እንደሆነና ማለፊያ መንገድ እንደሌለ ሲያዩ ኖሪ በንዴት ግድግዳውን መደብደብ ትጀምራለች። ኖሪም በንዴት ይሄን እያረገ ያለውን ሰው ከዚህ በላይ ምን ማድረግ እንዳለባቸው እንዲነግራት ስትለምነው ካሮሊን እያቀፈች ታጽናናታለች። ባርቢ ግን ግድግዳው ጋር አንድ ቢራቢሮ አይቶ ተጠግቶ ልክ እንደነካው በአስደንጋጭ ሁኔታ ግድግዳው ተሰነጣጥቆ መፈራረስ ይጀምራል። በዚህም አንድ ከፍተኛ ብርሃን ይታያቸውና ሜሊና በአካል ትመጣና ተከተሉኝ፣ ወደ ቤት መሄጃ ሰዓታችን ደርሷል ትላቸዋለች። በጁሊያ ህዝቡን የማሻገር ኃላፊነት የተሰጠው ባርቢም ወደ ኋላ ሳይል ህዝቡን ወደ ብርሃኑ ይዟቸው ይገባል። ከጥቂት ጉዞ በኋላም ህዝቡ ራሱን ከጉልላቱ ጀርባ ያለው ክፍል ጋር ወጥቶ ያገኘዋል። ምን እንደተፈጠረ ያልገባቸው ሰዎችም በምን ታምር ከጉልላቱ ሊወጡ እንደቻሉ ለማወቅ ግራ እየተጋቡ እያለ ግድግዳው ከፍተኛ ድምፅ አውጥቶ መፈረካከስ ይጀምራል። በሚገርም ሁኔታም ለሳምንታት ሲያስጨንቃቸውና ህይወታቸውን ሲያሳጣቸው የነበረው ጉልላት ተነስቶ ሁሉም ወደ ነበረበት ይመለሳል። ባርቢም ይህን ሲያይ ቃል እንደገባው ጁሊያን ለማዳን ጥሏት ወደ መጣበት ቦታ መመለስ ይጀምራል። ቦታው ላይ ሲደርስም ጂምና ጁኒየር የወደቀ ዛፍ መጥቷቸው ክፉኛ ቆስሎ ያገኛቸዋል። በአደጋውም ጁሊያ ተጎድታ ዛፉ ስር ወድቃ ያገኛታል። ባርቢም ጁሊያን ይሄው እንዳልኩሽ ተመልሼ መጥቻለሁ እኮ እያለ ሲያለቅስ ፊልሙ ጥቂት ዓመታትን ወደፊት ይወስደናል። አሁን ላይ ከአደጋው በአስደሳች ሁኔታ መትረፍ የቻለችው ጁሊያ ከባርቢ ጋር አዲስ ህይወት ጀምራ አንድ ላይ ልጅም መውለድ ችለዋል። ከዚህ አጋጣሚም በኋላ አንድ ላይ የሆኑት ጆና ኖሪ ህይወታቸውን በሰላም መኖራቸውን ቀጥለዋል። ይህም ለጥቂት ሳምንታት ብዙ ነገሮችን እያሳየና እያስተማረ ከኛ ጋር የቆየው ፊልምም በህይወታችን ላይ እስኪሳካልን ድረስ መቼም ተስፋ መቁረጥ እንደሌለብን እያስተማረን ፍጻሜውን ያገኛል። ውድ ተመልካቾቻችን፣ ከዚህ ሁሉ ጊዜ በኋላ የሞቱት ሞተው የተረፉትም ተርፈው ይሄ ፊልም ፍጻሜውን አግኝቷል። ሚዛን በበኩሏ ለዚህ ፊልም ከ10 9.5 ሰጥተዋለች። እስኪ የእናንተንም ሐሳብ ኮሜንቱ ላይ አስቀምጡልን። ስለምትከታተሉን እናመሰግናለን። ሌሎችንም አስደናቂ ፊልሞችን ይዘን ወደ እናንተ ስለምንመጣ ላይክና ሰብስክራይብ በማድረግ ይጠብቁን እንላለን። መልካም ቆይታ።